የጠቅላይ ሚኒስትር ጽህፈት ቤትና የጠቅላይ ፍርድ ቤትን ጨምሮ 21 ባለ ሚኒስትር መስሪያ ቤቶች በየመስሪያ ቤቶቻቸው በኩል ድጋፍ የሚፈልጉ ህጻናትን በዘላቂነት ለመደገፍ ቃል ገብተዋል። ኢትዮጵያውያን ለኢትዮጵያን በተሰኘው በዚህ ፕሮግራም ላይ 330 ገደማ ህጻናት ድጋፍ የሚደረግላቸው ሲሆን ሚኒስትር መስሪያ ቤቶችም ማህበራዊ ኃላፊነታቸውን ለመወጣት ያስችላቸዋል ተብሏል። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ የድጋፍ ስራዎች ተጠናክረው እንዲቀጥሉ መንግስት የማህበራዊ ጥበቃ ስርዓትን እየዘረጋ እንደሚገኝ ጠቁመዋል። ማህበራዊ ጥበቃ ስርዓትን መዘርጋት ድህነትንና ተጋላጭነትን ለመቀነስ፣ ህዝቡ ወደ ከፋ ድህነት እንዳይገባ ለመከላከል፣ የሰው ሀብት ልማትና የኢኮኖሚ እድገትንም ለማሳደግ ለማፋጠን፣ ፍትሐዊ የሀብት ክፍፍልም እንዲኖር ተጠቃሚነትም እንዲረጋገጥ፣ ማህበራዊ ፍትህ የሰፈነባት የተረጋጋች ሰላሟ የተረጋገጠ ሀገርን ለመገንባት እንደዚሁም ብሔራዊና ሀገራዊ ስሜትን ለማጎልበት ትልቅ ፋይዳ አለው። ለህጻናቱ የሚደረገው ድጋፍ እስከ ከፍተኛ ትምህርታቸው ማጠናቀቂያ ድረስ በቋሚነት እንደሚቀጥልም ተገልጿል። የሜሪጆ ኢትዮጵያ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ በዚህ ዙሪያ የተሰማሩ ድርጅቶችን ማገዝ ለሀገር የሚከፈል ትልቅ አበርክቶ በመሆኑም የሁሉም ንቁ ተሳትፎ መኖር አለበት ብለዋል። በጋራ በህብረት ካልሰራን ሜሪጆ ብቻ የእኛ ችግር መቅረፍ ስለማንችል እንደኛ አይነት አገር በቀል ድርጅቶች ሌት ተቀን የሚተጉ ስላሉ የእነሱን አቅም ብንገነባ ኢትዮጵያን ትልቅ ድጋፍ የምናድርግና አገራችን መቀየር የምንችል ከሆነ በየቦታው ሌት ተቀን የሚተጉ አገር በቀል ድርጅቶችንና የእኛንም አቅም አጎልብተው እዚህ ያደረሱ የውጭ ድርጅቶች እናመሰግናለን። በተለይ በከባድ ችግር ውስጥ የሚገኙና ወደ ጎዳና ለመውጣት በሂደት ላይ ያሉ ህጻናትን ህይወት ለማስተካከል ይህ አይነቱ የድጋፍ ስርዓት አስፈላጊነቱ የጎላ መሆኑን ነው ዶክተር ኤርጎጌ ተስፋዬ የተናገሩት። ኢትዮጵያውያን ለኢትዮጵያውያን በሚል መሪ ቃል የሚተገበረው ይህ ፕሮግራም በሀገር ውስጥና ከውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ በማስተባበር ወላጆቻቸውን ያጡ ለችግር የተጋለጡ ህጻናት ቤተሰቦቻቸው ጋር ሆነው አንድ እግራቸው ጎዳና ላይ የወጣ ወደ ጎዳና ህይወት ከመቀላቀላቸው በፊት በአንድነት ሆነን የምንታደግበት ፕሮግራምና በዘላቂነት ድጋፍ በመስጠት የማህበራዊ ጥበቃ ስርዓትን የምንዘረጋበት ሁነኛ መሳሪያ ነው ብዬ አምናለሁ። ይህ እንኳን አደረሳችሁ መልእክት ያስተላለፉት ቀዳማዊት እመቤት ዝናሽ ታያቸው በበኩላቸውም በቋሚነት የሚደረገው ድጋፍ ከሚኒስትሮች አልፎ የአጠቃላይ ማህበረሰቡ ባህል መሆን አለበት ሲሉ ጥሪ አቅርበዋል። ይሄ መልካም ሀሳብ ነው፣ በጎ ሀሳብ ነው። በፈጣሪም ፊትም በሰው ፊትም ያለውን አካፍሎ መኖር በጣም ደስ የሚያሰኝ ነገር ነውና በጣም ደስ ብሎኛል። በሚኒስትሮች በጣም ኮርቻለሁ፣ በጣም ደስ ብሎኛል። ይሄ ሀሳብ እንግዲህ ከሚኒስትር አልፎ ማህበረሰቡ እያንዳንዱ ሰው በየቤቱ ይህንን ሀሳብ ከማዕዱ እንኳን ማዕድ ልበለው፣ ይሄ ትልቅ ማዕድ ነው እና ቢካፈሉ በረከት በቤታቸው ይገባል። ምድራችንም ብዙ ንግግር አድርገዋል። እንግዲህ አንድ ችግረኛ አንስቶ ከጎዳና ለቁም ነገር ማብቃት ነገ ለሀገር ጠቃሚ ዜጋ ማፍራት ነውና እግዚአብሔር ይባርካችሁ። ተባረኩ። በዝግጅቱ ላይ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊን ጨምሮ ከተለያዩ ሚኒስቴር መስሪያ ቤቶች የተውጣጡ ሚኒስትሮችና እንግዶች ተሳታፊዎች ነበሩ።